ሞተዋል ተቀብረዋል የተባሉት ሰው አደባባይ ወጡም በዘመነ ህወሀት ፈላጭ ቆራጭ የነበሩት የደህንነት መስሪያ ቤቱን የሚዘውሩት አቶ ጌታቸው አሰፋ ከነትጥቃቸው መጥተዋል የህወሀት ማዕከላዊ ኮሚቴ ስብሰባ መካሄዱን ተከትሎም ትላንትና አቶ ጌታቸው አሰፋ ከነትጥቃቸው ወደ ስብሰባ እገባሉ አልፈተሽም ብለው ረብሻ በመፍጠር ስብሰባውን ሳይሳተፉ መቅረታቸው ታውቋል አቶ አለም ገብረዋልድ የሰላም ስምምነቱን በመቃወም ኔትወርካቸውን እየዘረጉ አሁንም ረብሻ በመፍጠር የህዝብ ስቃይ ለማራዘምና ስምምነቱን ለማፍረስ እየሰሩ እንደሆነ ምንጮች አረጋግጠዋል መንግስት በሰሜኑ ጦርነት ከነ ሲፈልጋቸው የነበሩት አቶ ጌታቸው አሰፋ መንግስት ክትትሉን እንዲያቆም ተብሎ ሞተዋል ተብለው በአንድ የትግራይ ድሀ ቀብር ላይ በሟች ፈንታም የእርሳቸው ፎቶ ተይዞ ሙሾ ሲወርድ ሲለቀስ ነበር ድራማ አብቅቶ ጦርነቱ ሲቆም እርሳቸውም ከተደበቁበት ጉድጓድ ወጥተዋል ገና ጉድ እንሰማለን እድሜ ይስጠን እንጂ ጥቁር አንበሳ ኦፕሬሽን በሚል ሶማሊያ በመሸገው የአልሸባብ የሽብር ቡድን ላይ እየተወሰደ ያለው እርምጃ በስኬት ቀጥሏል የኢትዮጵያን ብሔራዊ ጥቅም በማስጠበቅ እንዲሁም ለዜጎች ሰላምና ደህንነት መረጋገጥ ሌት ተቀን ደከመኝ ሰለቸኝ የማይለው የሀገር መከላከያ ሰራዊት የጎረቤት ሀገር ሶማሊያን ህዝብ ከአልሸባብ ግዛት ነፃ ለመውጣት የጥቁር አንበሳ ኦፕሬሽን በሚል ብላክ ላይን ኦፕሬሽን በቡድኑ ላይ እየወሰደ ባለው ወታደራዊ እርምጃ ከፍተኛ ሰብዊና ቆሳዊ ኪሳራዎችን እያከናወ እየተከናወነባቸው ይገኛል ሰራዊቱ በተለይ ደግሞ ከሀገራችን ጋር በሚዋሰኑ ዞኖች ውስጥ ያለውን የአልሸባብ ቡድን እያጸዳ ይገኛል በቅርቡ ቡድኑ ላይ በኮቦል ዙሪያ ሬብዱር ወይም በምትባለው አካባቢ መከላከያ ስራይታችን ላይ ጥቃት ለመፈጸም ጥረት ያደረገው አልሸባብ ላይ መከላከያ ስራይታችን በወሰደው መልሶ ማጥቃት እርምጃ ሼህ ማድከር ሳላድ በቅጽል ስሙ ሀዳሜ በሚል ቅጽል ስም የሚታወቀው እና የቦኮል ዞን የአልሸባብ አዛዥ እንዲሁም አብዱላሂ ዋብሪ የቦኮል ዞን ኦፕሬሽናል አዛዥ ሙክታር ዴሪ በቅጽል ስሙ አጁራን ተብሎ በሚታወቀው በኮቦል ዞን አጥፍቶ ጠፊ ቡድን እና የድሮን ኦፕሬሽን ኃላፊ በአጠቃላይ ሶስት አልሸባብ የሚያስተዳድራቸው ቁልፍ አመራሮች ጨምሮም በርካታ የቡድኑ አባላት መደምሰሳቸውን ለመረጃው ቅርበት ያላቸው ታማኝ ምንጮች አረጋግጠዋል በአማራ ብሔራዊ ክልላዊ መንግስት በወልቃየ ጠገዴ ሰቲቱ ከሁለት ዞን ከ230 ሄክታር በላይ መሬት ላይ የለማው ሰሊጥ በመሰብሰብ ላይ ነው የሚገኘው በደም የተከበረ በላብ የታሰረ ወልቀ የተጠገዴ ሰቲቱ መራም አማራም በኔፓል መምህራን ተቃውሞ ትምህርት ቤቶች ተዘጉ በኔፓል ግዙፍ የተባለው የመምህራን የሥራ ማቆም አድማ ሦስተኛ ቀኑን የደፈነ ሲሆን በሚሊዮኖች የሚቆጠሩ ተማሪዎችን ትምህርታቸው እንዲስተጓጎል አድርጓል ከ110 ሺህ የሚበልጡ መምህራን የትምህርት ማሻሻያ አዋጅን በመቃወም አድማ መጥተዋል መምህራኑ የትምህርት ቤቶች አስተዳደርን ለአካባቢው መንግስታት የሚሰጠውን ምክር ሐሳብ ተቃውመዋል በተጨማሪም መምህራን ፖለቲካዊ ቡድኖችን እንዳይቀላቀሉ እግድ መጣሉን ተቃውሞ አስነስቷል ሲል ቢቢሲ ዘግቧል ሐሙስ ዕለት አያሌ ሰልፈኞች በዋና ከተማይቱ ወደሚገኘው የሀገሪቱ ምክር ቤት የጎረፉ ሲሆን ከአድማ በታኝ ፖሊሶች ጋር ፊትለፊት ተገናኝተዋል ተማሪዎችና መምህራን አለመግባባቱ እንዲፈታና ትምህርት እንዲጀመር እየወተወቱ ነው ተብለዋል። በሰሜን ሸዋ ዞን ከፍቼ ሰላሌ ህብረተሰብ ጋር የሰላም ውይይት ተካሄደ በሰላም ኮንፈረንስ ውይይት ላይ ተገኝተው መድረኩን የመሩት የኮሩ አዛዥ ብርጋዴር ጀነራል ማርዬ ምትኩ ሰራዊቱ ለህዝብ ሰላም ሲል አስፈላጊውን ዋጋ ለመክፈል የተዘጋጀ የሰላም አምባሳደር ነው በመሆኑም ለህዝብ ሰላም ሲል ራሱን አሳልፎ እየሰጠ ሰላምን እያረጋግጠ ነው ብለዋል የሰሜን ሸዋ ዞን ህዝብ ከሰራዊታችን ጎን በመቆም በአይነትና በሞራል ድጋፍ እያደረገ መሆኑን ገልጸው ቀጣይም የጥፋት ኃይሎች እስከ መጨረሻው እስኪደመሰሱ ድረስ ህብረተሰቡን ከሰራዊታችን ጎን ሊቆም ይገባል ሲሉ አክለዋል የዞኑ ከፍተኛ አመራር ሰላም ለሁሉም ነገር መሰረት ነው ገበሬው ሊያመርት የሚችለው ተማሪው ሊማርና ህብረተሰቡ በሰላም የሚንቀሳቀሰው ሰላም ሲኖር ነው ለሰላም ቅድሚያ በመስጠት ከሰራዊታችን ጎን መቆም ይገባናል ብለዋል በተመሳሳይ በምንጃር ሸንኮራ ወረዳ ከባልጪ ቀበሌ ነዋሪዎች ጋር ውይይት ተካሂዷል የክፍለ ጦር አዛዥ ሌተናል ኮሎኔል ሳሊሄን ክብረ ሐሰን መከላከያ ሰራዊት የሀገርን የህዝቡን ሰላምና ድንነት እያረጋገጠ የመጣ ለሰላም መከበር ሲል ማንኛውንም መስዋዕትነት የሚከፍል የሰላም ዘብ ነው ብለዋል በውይይቱ የሃይማኖት አባቶች የሀገር ሽማግሌዎች የመንግስት ሠራተኞችና ወጣቶች እየተሳተፉ ሲሆን የሀገር መከላከያ ስራዊት ጽንፈኞች እንደሚነዙት ወደ አንድ ወገን ያደላ ሳይሆን ለኢትዮጵያ ህዝብ የቆመና ለዜጎች ደህንነት ሰላም የሚሰራ በመሆኑ ከጎኑ መቆም እንደሚገባም ተገልጿል ውስጥ ከ በላይ ሕፃናት በሞት አፋፍ ላይ ናቸው ተባለ። የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽንና እና በመንግስት ድርጅት የሰባይ ጉዳዮች ማስተባበሪያ ጽፈት ቤት እንደገለጹት በተመጣጠነ ምግብ ጥረት ምክንያት በሱዳን ከ በላይ ህፃናት በሞት አፋፍ ላይ ናቸው። ከህፃናቱ በተጨማሪም በሚሊዮን የሚቆጠሩ የሀገሪቱ ዜጎች በተለይ በካርቱም በዳርፉርና ኮርዶፋን የምግብ ውሃ መጠለያ ኤሌክትሪክ ትምህርት እንዲሁም የጤና አገልግሎት እያገኙ እንዳልሆነ ተነግሯል በአገሪቱ ጦርና በፍጥኖ ደራሽ ኃይሎች መሀል እየተደረገ ባለው ውጊያ ግማሹ የአገሪቱ ህዝብ ምንም አይነት የምግብ ዋስትና የሌለው መሆኑን የገለጸው የመንግሥታቱ ድርጅት ከ6 ሚሊዮን በላይ ሰዎች እጅግ ከፋ ረሃብ መጋለጣቸውን ጠቅሷል በዚህም ለረሃብ የተጋለጡ ሰዎች ለተለያዩ ወረርሽኞች እና ተላላፊ በሽታዎች ሊጋለጡ ይችላሉ ያለው ተመድ በሴቶች ላይ የሚደርስ ጾታ ጥቃት በእጅጉን አሳሳቢ ነው ማለቱን አዲስ ማለዳም ከመግለጫው ተመልክቷል የተባበሩት መንግስታት ድርጅት መረጃ እንደሚያሳየው በሁለቱ ኃይሎች መሀል እየተደረገ ያለው ውጊያ 33 ሚሊዮን ህጻናትን ጨምሮ ከሰባት ሚሊዮን በላይ ሰዎችን ከቤታቸው ንብረታቸው አፈናቅሏል ሰባተኛው ሩምባ የሚቆጠረው የሱዳን የእርስ በርስ ጦርነት ከ7000 በላይ ሰዎች ለሞት የተዳረጉ ሲሆን ከ1 ሚሊዮን በላይ የሚሆኑ የአገሪቱ ዜጎች ወደ ተለያዩ ጎረቤት ሀገራት ተሰደዋል እንግሊዝ መግለጫ ኢትዮጵያን በተመለከተ ከዓለም አቀፍ የሰብዊ መብት ኤክስፐርቶች ኮሚሽን ጋር በተደረገ ውይይት በደብሊውቲኦ እና በዩኤን የዩኬ አምባሳደር የሆኑት ማንሌ ኢትዮጵያን በተመለከተ መግለጫ አውጥተዋል በኢትዮጵያ ያለው ግጭት ቀንሶ የነበረ ቢሆንም እንዳለመታደል ነ አልጠፋም በአማራና ኦሮሚያ ክልሎች የተከሰቱ ግጭቶችና አሁንም የኤርትራ ወታደሮች ባሉበት በትግራይ ያለው ቀጣይ ሁኔታ በጣም ያሳስበናል የነዚህ የሰብዊ መብቶች አንድምታ አሁንም ከባድ ነው ገለልተኛ ምርመራ ያስፈልገዋል አሁን በኢትዮጵያ ውስጥ ከፍተኛ መከፋፈልና መቃቃር እንዳለ ግልጽ ነው ይህም መታረቅ አለበት በዚህ ረገድ የፕሪቶሪያው የሰላም ስምምነት እንቀበላለን በፍጥነትና ሙሉ በሙሉ መተግበር አለበት ብለዋል በተለይ ለተፈጸሙት ጥሰቶችና በደሎች እውነተኛ ተጠያቂ አስፈላጊና ተአማኒ ገለልተኛ የሽግር ግር ፍትህ ሂደት አስፈላጊ መሆኑንና የኢትዮጵያ መንግስት ለዚህ ያለው ቁርጠኝነትን እናስተውላለን ይህም በሁሉም ብሔር ብሔረሰቦች ላይ ተጎጆችን ሁሉ ታማኝ በሆነ መንገድ ተግባራዊ እንዲያደርገው እናሳስባለን ኢትዮጵያ ለመረጋጋትና ለ እድገቷ ከዓለም አቀፍ አጋሮቿ ጋር እንደምትሠራም ተስፋ እናደርጋለን ሲሉም ጥሪ ያቀርበዋል አማራ ክልል ደማፋሳሽ ግጭቶች መቀጠላቸውን ተከትሎ በኢትዮጵያ ሊካሄድ የነበረው የሰላም መድረክ ተራዘመ በኢትዮጵያ በፌዴራል መንግሥትና በፋኖ መካከል የተፈጠረው ግጭት ክልሉን አለመረጋጋት እያስከተለ በመምጣቱ ታዋቂው የሰላም መድረክ ተራዝሟል የጣና ከፍተኛ ደረጃ ፎረም በአፍሪካ የጸጥታ ጉዳዮች ላይ ሐሙስ ባወጣው መግለጫ እንዳስታወቀው በጥቅምት የሚካሄደው የአፍሪካ መሪዎች ዓመታዊ ስብሰባ ወደ ኤፕሪል 2024 በጸጥታ ስጋቶች ምክንያት መራዘሙን ገልጿል ከዚሁ ጋር በተያዘ ባህር ዳር ከተማ አስተዳደር ሁለንተናይ ዘላቂ ሰላም ለመገንባት የሁሉንም አካል ርብርብ ይጠይቃል በሚል መሪ ሀሳብ ህብረተሰቡን ያሳተፈ የሰላምና ልማት ውይይት እየተካሄደ ነው በውይይት መድረኩ የባህር ዳር አካባቢ ኮማንድ ፖስት ሰብሳቢ ሜጀር ጀነራል ሙላለም አድማሱ የከተማ አስተዳደሩ አመራሮች የሃይማኖት አባቶች የሀገር ሽማግሌዎችና ሌሎች የህብረተሰብ ክፍሎች የተሳተፉ ነው የከተማ አስተዳደሩ የህዝብ ግንኙነት አማካሪ አቶ ጊዜው ታከለ ባቀረቡት ጽሁፍ በነበረው የጸጥታ ችግር ሰብአዊ ቁሳይ ጉዳት መድረሱን ገልጸዋል ችግሮቹ በሰላማዊ መንገድ በዘላቂነት የሚፈቱ ናቸው ያሉት ጽሁፍ አቅራቢው መንግስት ባስቀመጠው አቅጣጫ መሠረት ችግሮች እንዲፈቱ ከህዝቡ ጋር እየተሰራ መሆኑን አስረድተዋል የውይይቱ ዓላማ ዘላቂ ሰላምና ልማትን ማረጋገጥ የህዝቡን ተሳትፎ ለማጠናከር መሆኑን ማስታወቃቸውን ይዘ ዘግቧል በቀረበው ጽሑፍ ላይ ውይይት እየተካሄደ ሲሆን በማጠቃለያው በሚመለከታቸው አካላት ቀጣ አቅጣጫ እንደሚሰጥም ይጠበቃል የብልጽግና ፓርቲ የኢትዮጵያን ህዝብ እምነትና ተስፋ አምክኗል ሲሉ ተፎካካሪ የፖለቲካ ፓርቲዎች ገለጹም በዘመን ኢህአዲግ ለተፈጠሩ ስተቶች ሁሉ ይቅርታ ጠይቆ መንበረ ስልጣኑን የተቆጣጠረው ብልጽግና ፓርቲ የኢትዮጵያ ህዝብ እምነትና ተስፋ አምክኗል ሲሉ የመለው ኢትዮጵያ እንድነት ድርጅት መኢአድና የኢትዮጵያ ህዝባዊ ቤታዊ ፓርቲ ኢሃፓናት ፓርቲ ጌናዊ ንቅናቄና አንድ የኢትዮጵያ ዲሞክራሲያዊ ፓርቲ ትላንት ባወጡት መግለጫ ገልጸዋል በአሁናዊ የሀገራችን ሁኔታ የእልህ የፉክክርና የአሻጥር ፖለቲካ ብቸኛ የእውቀት መገለጫ የህዝብ ሶቆቃ ስቃይ እልቂትና ስር የሰደደ ድህነት ደግሞ ብቸኛ የስልጣን ማስጠበቂያ መንገዶች ሆነዋል ሲሉም አክለዋል ከሰሜኑ ጦርነት በቂ ትምህርት መውሰድ ያልቻለው የብልጽግና መንግስት ዛሬም የአገር ዳር ድንበርን ከወራሪ ጠላት ለመከላከል የተቋቋመውን የመከላከያ ሰራዊት በአማራ ህዝብ ላይ በማሰማራት ታሪክ ቅር የማይለው የወንድማማቾች ጦርነት በማካሄድ ላይ ነው ብለዋል በጦርነቱ ሴቶችና አረጋውያን በአሰቃቂ ሁኔታ ተገድለዋል ሀብት ንብረታቸውም እየተዘረፈ ነው ያሉት ፓርቲዎቹም ስር የሰደደም የኑሮ ውድነትና በማያባራ ጦርነት ተጠምዶ በቀቢፀ ተስፋ እያነባ ነው በማለት አስገንዝበዋል ኢትዮጵያ ሀገራችን ጥንታዊ የመንግስት ስርዓት እንዳላት አገር መንግስትና የመንግስት ስልጣን የጨበጡ ግለሰቦች በህግ የበላይነትና ተጠያቂነት ሊመሯት ይገባል ሲሉም አሳስበዋል ከዚህ ውጭ ቀጣዮቹን ትውልዶች አገር አልባ አድርጎ ለማስረከብ በሞከር ከመቶ ሚሊዮን የሚልቀውን ህዝብ መናቅ በቀጣይ ጣፈንታችን ላይ መሳለቅ ነው ብለዋል ፓርቲዎቹ በጋራ ባወጡት መግለጫ ወደ አፍሪካ ሀገራት ዜናዎች አልፈናል በቅድሚያም ሱዳን የሱዳን መሪ አልቡርሃን ጦርነቱ ወደ ጎረቤት ሀገራት ሊሸጋገር እንደሚችል አስጠነቀቁ የሱዳን መሪ የሀገራቸውን ጦርነት ወደ ጎረቤት አፍሪካ ሀገራት ሊሸጋገር እንደሚችል በተባበሩት መንግስታት ድርጅት ባደረጉት ንግግር አስጠንቅቀዋል ጄኔራል አልቡርሃን ባደረጉት ንግግር ዓለም አቀፍ ማህበረሰብ ተቃዋሚዎቹን የፈጣን ድጋፍ ሰጪ ኃይሎች አርኤስኤፍ አሸባሪ ቡድን ብሎ እንዲፈርጅ አሳስበዋል ይህ በእንዲህ እንዳለ የአርኤስኤፍ መሪ ሀምዳን ዳጋሎ ለተኩስ አቁም ስምምነት መዘጋጀታቸውን ተናግረዋል ከሚያዚያ ወር ጀምሮ ሱዳን በሺዎች የሚቆጠሩ ሰዎችን በገደለው የእርስ በርስ ጦርነት ውስጥ ትገኛለች እንደ ኢትዮጵያን አቆጣጠር 21 ሁለቱም ጀነራሎች ተባብረው መፈንቅለ ለመንግስት ፈጽሞ ነበረ ነገር ግን በቅርብ ወራት ውስጥ በመካከላቸው በተፈጠረ የስልጣን ሽኩቻ እርስ በርስ ትጥቅ እንዲያነሱ አድርጓል ሐሙስ ዕለት ለተባበሩት መንግስታት ድርጅት ንግግር ያደረጉት ጀነራል ቡርሃን ፓርቲያቸው ለሰላም ድርድር ክፍት መሆኑን ገልጸዋል። ይህ ጦርነት ለማስቆምና የህዝባችንን ስቃይ ለማቃለል እንፈልጋለን ሲሉም ገልጸዋል። አሬሴፍ ግን ፈቃደኛ አልሆነም ብለዋል ነገር ግን ለተባበሩት መንግስታት ድርጅት የቪዲዮ መልእክት የላኩት ተቃዋሚ ጀነራል ዳጋሎ ወይም በቅጽል ስማቸው ሄሜቲ በመባል የሚታወቁት ለመነጋገር ዝግጁ መሆናቸውን ተናግረዋል የሱዳን እርስ በርስ ጦርነት በሚያዚያው ወር ተቀሰቀሰው ጦር አባላት በሀገሪቱ ዙሪያ በተሰማሩበት ወቅት ሲሆን በጀነራል ቡርሃን የሚመራው ጦር እንደ ስጋት ቆጥሯቸዋል የመጀመሪያውን ጥይት የተኮሰው ማን እንደሆነ አከራካሪ ቢሆንም ግጭቱ በፍጥነት በተለያዩ የአገሪቱ ክፍሎች ተባብሷል አኬድ የተሰኘ መንግስት ያልሆነ ድርጅት እንደገለጸው ጦርነቱ ቢያንስ 7500 ሰዎችን ገሏል በሚል የሚቆጠሩ ሰዎች ተፈናቅሏል ብሏል ጀነራል ቡርሃን በተጨማሪም አሬሴፍ ግድያ ማቃጠል አስገድዶ መድፈር በግዳጅ ማፈናቀል መዝረፍን መስረቅን ማሰቃየትን የጦርነት መሣሪያና ዕጽማዘወርን ቀጥረኛ በማምጣት ወይም ሕፃናትን በመመልመል መደገፍ በሚሉ ድርጊቶች አሸባሪ ቡድን ሊቆጠር ይገባል ሲሉም ተከራክረዋል ሆኖም ጀነራል ቡርሃን በግጭት ውስጥ በወታደራዊ እርምጃ ላይ ትችት ገጥሟቸዋል አስቀድማ ዩናይትድ ስቴትስ ጀኔራል ዳጋሉን ጨምሮ በአርሴፍ መሪዎች ላይ ማዕቀብ ጥላለች ነገር ግን እንደ ኤሮፓያን አጣጠር በ21 በተካሄደው መፈንቅለ መንግስት የሱዳን መሪ ፓርቲን በማፈናቀል በነበራቸው ሚና ምዕራባውያን በጀነራል ቡርሃን ላይ ከፍተኛ ትችት ሰንዝረዋል ኬንያ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ረቤለሽና ኢዲሞክራሲያዊ ነው የኬንያው ፕሬዚዳንት ዊሊያም ሩቶ? የኬንያው ፕሬዝዳንት ዊልያም ሩቶ በተባበሩት መንግስታት ጠቅላላ ጉባኤ መድረክ ላይ ተገኝተው የተመድ ጸጥታ ምክር ቤትን ረቤለሽና ኢዲሞክራሲያዊ ሲሉ ተናግሯል አቶ ሩቶ በንግግራቸው ወቅት የሄይቲን ጉዳይ ነቅሰው በማንሳት የተባበሩት መንግስታት ሄይቲን ገጥመዋት ላሉት ተግዳሮቶች ትድግና አስቸኳይ ፍኖተ ካርታ ዘርግተው ህብረ ብሔራዊነት ጸጥታ አስከባሪ ኃይል ድጋፍ እንዲልክም አሳስበዋል የኬንያው ፕሬዚዳንት የዓለም አቀፍ ፋይናንስ ተቋማትን አስመልክተው የተናገሩ ሲሆን አክለውም። የተባበሩት መንግስታት ጸጥታው ምክር ቤት ረቤለሽ የዲሞክራሲያዊ አካታች ያልሆነ ሁሉን አቀፍ ውክልና የለሽ ስለመሆኑ ማረጋገጫ የሚሻ በዚያ ሳቢያ በአለማችን ላይ በአሁኑ ወቅት ተንሰራፍቶ ያለው የተወሰኑ ተዋንያን ተጠያቂነት ሳያገኛቸው ላይ ጉዳዮች መከናወን ነው ብለዋል ወደ ሱዳን ዜና ስንመለስ የሱዳን ተፋላሚ ኃይሎች በተመድ ስብሰባ እርስ በርሱ የሚቃረን መግለጫ ሰጡ ጦርነቱ ምክንያት የተደረገበት አምስት ሚሊዮን ሰዎች ተፈናቅለዋል ተፋላሚዎቹ በሀገሪቱ ዋና ከተማ ተቀስቅሶ ወደ ሌሎች አካባቢዎች የተስፋፋ ጦርነትን በመጀመር አንዳቸው ሌላኛቸውን ሲከሱ ተደምጠዋል የሱዳን ተፋላሚ ኃይሎች በተመድ ስብሰባ እርስ በርሶ የሚቃረን መግለጫም አውጥተዋል ሩሲያ ራሻ ከባዱ ጥረት ውስጥ ገብታለች ራሻ የዘመኑ ታላቅ ክደት በራሷ ተዋጊዎች ደርሶባታል ዋግነር ግሩፕ የተሰኘው የራሻ የግል ተቀጣሪ ተዋጊ ድርጅት ራሻን ተዋግቶም የዩክሬን በርካታ ግዛቶችን ነፃ ያወጣው የምዕራባውያኑ ቅስም በሰበረ መልኩ ስትራቴጂካዊ ባክሙትን ከስምንት ወር ውጊያ በኋላ የተቆጣጠረው ዋግነር ራሻን ከድቷል ከመግዳትም አልፎም ሰባት ከተሞችን ተቆጣጥሯል በምዕራባውያን የተቀነባበረ ሴራ እንደሆነ በሚገመት መልኩ ራሻን የራሱ ዋግነር ግሩፕ ተዋጊዎች አሁን ብዙ መስዋዕትነት የከፈሉበትን ግዛቶች ገንጥሎ ይዟል የራሻ ጦር መልሶ መውጋትም ተጀምሯል የራሻው ፕሬዝዳንት ቪላዲሚር ፑቲን በሰጡት መግለጫ የራሻን አንድነት አደጋ ውስጥ የሚከትክደት በውስጣቸው ባሉ ኃይሎች ደርሶብናል አስፈላጊውን እርምጃ ለመውሰድ ተዘጋጅተናል ብለዋል ይህ ጉዳይ ራሻ የዩክሬን ወደ ኒኩሌር ጦርነት እንዳያስገባት ከባድ ስጋት አለም ላይ መፍጠሩም ይነገራል